አምቦ ከተማ ጀርብላለች በመንግስት የተቋቋመ አንድ ኮሚቴ ደምጹን አጥፍቶ ጥቁር ጥላውን አንከርፈፎ አምቦ ደርሷል ኮሚቴው በተዘጋ ቤት ውስጥ ምክክሩን ጀመረ እቅዱ በከተማው ከተከበሩ 3 ሽማግሌዎች መሃል አንዱን ማስወገድ ነው መልእክቱ ለወነግና ደጋፊዎቹ ነው ደራራ ከፈኔ ዳቃ ሙለታና ኦቦ ደንደና ስማቸው በቁራጭ ወረቀት ላይ ተጽፎ እጣ ተጣለባቸው እጣ የሚደርሰው ይወገዳል እቅዱ ይኸው ነው የኮሚቴው መሪ እጣውን ሲያነሳው ኦቦ ደራራ ከፈኔ የሚል ስም ተመለከተ ኦቦ ደራራ የተወዳጁ አድምጻዊት አበበሽ ደራራ አባት ናቸው ቄጠማዬ ሰመመኔ በናዝሬት አድርገህ ግባ ሻሸመኔ ጽጌረዳ የኔ አበባ በናዝሬት አድርገህ ግባ አዲስ አበባ እያለች በስረቅረቅ ድምጧ ኦነግን ወደ መሃል ሀገር መርታለች በሚል ክስ እንደቀረበባት ይታወቃል በሞት ጥላው አምቦን ጭር ያደረገው ገዳይ ኮሚቴ የተወዳጇን ድምጻዊት አባት ገድሎ ኮቴውን አጠፋ ይህ ታሪክ ከተፈጸመ እነሆ 38 ዓመታት አለፉ ከአንድ የጎልማሳ ሰው ዕድሜ በኋላ ክፉ ታሪክ ራሱን ደግሞ በታላቁ የኦሮሚያ ክልል በመንግሥት የተቋቋመ ገዳይ ኮሚቴ የሞት ጥላውን በአካባቢው እንደዘረጋ ሮይተርስ በምርመራ ዘገባው አጋልጧል ኮሬ ነገኛ ይሰኛል ጆሮ አይሰማው የለም ሮይተርስ ይህንንም ስሙ ብሏቸዋልና እንዲህ ተርጉመን አቀረብንላችሁ ሮይተርስ ከ30 በላይ የፌዴራልና የክልል ባለስልጣናትን ዳኞችን አቃቢያነ ህጎችን እንዲሁም በዚህ ቡድን ጥቃት የደረሰባቸው ሰዎችና ቤተሰቦቻቸውን በማናገር ለረዥም ጊዜ ሲያደርግ በቆየው ምርመራ የደረሰበትን መረጃ ለእናንተ በሚሆን መልኩ አሰናድተንላችኋል ይህ ገዳይ ቡድን እጅግ ምስጢራዊ ነው ትልልቅ የመንግስት ባለስልጣናት የተካተቱበት በኮሚቴ ደረጃ የተዋቀረ የማፊያዎች ስብስብም ነው ዋነኛ ዓላማው በሀገሪቱ በተለይም በኦሮሚያ ክልል ከጊዜ ወደ ጊዜ እየጨመረ የመጣውን አመፅ ለማጥፋት በሚል የተመሰረተው ከሶስት ዓመት በፊት ነው ይህ ጉምቱ ባለስልጣናት የተካተቱበት ገዳይና አፋኝ ቡድን ኦሮሚያን ዋነኛ ኢላማው አድርጎ ቢመሰርትም በአማራ ክልል የተቀሰቀሰውን ግጭት ተከትሎ በክልሉ በረቀቀ ዘዴ በስፋት እየተንቀሳቀሰ መሆኑም ተደርሶበታል ሮይተርስ ስለዚህ ቡድን ሀተታውን ሲጀምር የቡድኑ መጠሪያ በአፋን ኦሮሞ ኮሬ ነገኛ ተብሎ እንደሚጠራ ይገልጻል በአማርኛ የሰላም ኮሚቴ እንደማለት ሲሆን ግብሩ ግን ስውር የግድያ ኮሚቴ ነው ቡድኑን የማዋቀር ሐሳቡን የጠነሰሱትም ሆነ አዋቅረው ወደ ሥራ ያስገቡት ጠቅላይ ሚኒስትር አብይ ናቸው ከእርሳቸውና ከቡድኑ አባላት በቀር ስለዚህ ምስጢራዊ ነብሰ ገዳይ ኮሚቴ ማንነት የሚያውቁ ባለሥልጣናት 2 ወይም 3 ቢሆኑ ነው ሆኖም ከስሙና በጠቅላይ ሚኒስትር አብይ ከመቋቋሙ ውጭ ስለ ቡድኑ ምንም የሚያውቁት ነገር የለም አብይ ምስጢራዊውን ቡድን ማዋቀር ያስፈለጋቸው ስልጣን በያዙ 2 ዓመት እንኳን ሳይሞላቸው በኦሮሚያ ክልል የኦነግ ሸኔ ታጣቂዎች እንቅስቃሴ እያየለ በመምጣቱ ነበር ሮይተርስ በምርመራ ዘገባው እንዳጋለጠው ኮሬ ነገኛ የተቋቋመው ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ከወራት በኋላ ነው የቡድኑ ዋነኛ ተልእኮ መገደልና መታሰር ያለባቸውን ግለሰቦች አስቀድሞ በማጥናት የተሳካ እርምጃ መውሰድ ነው የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ምክትላቸው አወሉ አብዲ የክልሉ የሰላምና ጸጥታ ቢሮ ኃላፊ ጀነራል አራርሳ መርዳሳ እንዲሁም የክልሉ ብልጽግና ፓርቲ ኃላፊ የነበሩት ፈቃዱ ተሰማ ከምስጢራዊው ቡድን አባላት መካከል ይጠቀሳሉ ከጠቅላይ ሚኒስትር አብይ ቀጥሎ የስውር ቡድኑ ቁልፍ ሰው ሽመልስ አብዲሳ ሲሆኑ ቡድኑ በኦሮሚያ ክልል የሚያደርገውን ማንኛውንም እንቅስቃሴ ይመራሉ ቡድኑ ስለሚፈጸመው ግድያ እስርና መሰወር ስብሰባው እንዲሁም ግምገማውን የሚያካሂደው በሽመልስ አብዲሳ ጽህፈት ቤት ነው ስብሰባው በሳምንት 3 ጊዜ የሚደረግ ሲሆን በዚህ ጊዜ ማንኛውም የጽህፈት ቤቱ ሰራተኞች ግቢውን ለቀው እንዲወጡ ይደረጋል ተሰብሳቢዎችም ስልካቸውንና የግል ማስታወሻቸውን ይነጠቃሉ ይህ ከመንግስት በሚመደብለት ከፍተኛ በጀት የሚንቀሳቀሰው ነፍሰ በላ ቡድን እንቅስቃሴውን ድክመትና ጥንካሬውን እንዲሁም የቀጣይ እቅዱን የሚመለከት ጥንቅቅ ያለ ሪፖርት ለጠቅላይ ሚኒስትር አብይ ያቀርባል ባጭሩ በየትኛውም የሀገሪቱ ክፍል ጠቅላይ ሚኒስትሩ ሳያውቁ የሚገደል የሚታሰርም ሆነ የሚሰወር አንድም ሰው የለም
ቡድኑ የምክር ቤት አባላትም ታዋቂ ፖለቲከኞችን ጋዜጠኞችን አክቲቪስቶችን ረኞችን ሳይቀር ሊገድል ሊያስር ወይም ሊሰውር ካቀደ በቀድሚያ ለጠቅላዩ ማሳወቅና በፊርማቸው ማጽደቅ ይጠበቅበታል። ከዚያ በኋላ ፍርድ ቤት የታሰሩ ሰዎች በአስቸኳይ እንዲለቀቁ ቢያዝ የሰብአዊ መብቶች ተቋማትም የተገደሉ ፍትህ እንዲያገኙ የተያዙትም በሰላም እንዲለቀቁ መግለጫ ቢያወጡም ሰሚ አያገኙም። መክንያቱም ጠቅላይ ሚኒስትር አብይ ያዘዙትን ማንኛውም ትዕዛዝ ከመፈጸም የሚያገድ ምንም ኃይል የለም። ሚልኬሳ ገመቹ የተባሉ የሚኒስትራዊ ኮሚቴውና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩ ግለሰብ ለሮይተርስ በሰጡት ምስክርነት ይህን ኮሚቴ አብይ እንደ አይን ብሌናቸው ይጠብቁታል። በጠቅላይ ሚኒስትር አብይ አህመድ ጠንሳሽነት ሎጆች፣ መንገዶች፣ ፋብሪካዎች፣ ሆቴሎችና ሌሎች ተቃሚ መሰረተ ልማቶች የሚገነቡትን ያህል እስር ቤቶችና ከፍ ሲልም ነብሰ ገዳይ ቡድን ይቋቋማል። እናም አቶ ሚልኬሳ እንደሚሉት የአብይ ስትንፋስ የሆነው ይህ ቡድን የተሳካ የግለሰብ ግድያዎችን ወይም የቡድን ጭፍጨፋዎችን ከፈጸመ በኋላ ወንጀሉን በሌላ ወገን በማላከክ በመንግስት ኮሚኒኬሽን ቡድን የአዞምባውን እየረጨ መግለጫ ያወጣል። ቡድኑ ስራውን ሲጀምር የመጀመሪያውን ጭፍጨፋ የፈጸመው አብይ ስልጣን በያዙ በአመታቸው ማለትም በ2011 ዓ.ም በኦሮሚያ ክልል 14 በግ ጠባቂዎችን በጅምላ በመግደል ነው። ሚልኬሳ ግድያውን የፈጸመው የኦነግ ሸኔ የሽብር ቡድን ነው የሚል መግለጫ በመንግስት በኩል ለህዝብ መነገሩን አልሸሸጉም። ህዳር 2014 ዓ.ም በክልሉ ፈንታሌ በሚባል ወረዳ 11 የክልሉ ፖሊሶች መገደላቸውንና 17 የሚሆኑ መቁሰላቸውን ተከትሎ መንገድ ላይ የሚገኙ 14 እረኞች ተረሸኑ። እረኞቹ ምስኪን መስለው ጫካ መሽገው ባለስልጣን ለሚገድሉና ለሚያግቱ ታጣቂዎች ስንቅና ትጥቅ ያመላልሳሉ በሚል ተጠርጥረው የስውር ቡድኑ አባል በሆኑት በሽመልስ አብዲሳና በአራርሳ መርዳሳ ቀጭን ትዕዛዝ መገደላቸውን ዘገባው አስፍሯል። ሆኖም ግን እረኞቹ ከታጣቂዎች ጋር የሚያገናኛቸው ምንም አይነት ድርጊት አለመፈጸማቸውን በወቅቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት ገልጾ ነበር። ለዚህ አሰቃቂ ግድያ የተጋለጡት ዘላኖቹ የከረዩ ኦሮሞዎች ጅላ የተባለውን የዘመን መለወጫ በዓላቸውን ለማክበር እየተሰናዱ ሳለ መገደላቸው በወቅቱ በሰፊው ተነግሯል። ኮሬ ነገኛ ስብሰባ ይቀመጣል። ማን መገደል እንዳለበትና ማን መታሰር እንዳለበት ውሳኔ ያሳልፋል። ወዲያውም ያለምንም ቅድመ ሁኔታ ይፈጸማል። ይህን የተናገሩት የቡድኑ አባል ሆነው ውሳኔዎችን አብረው በመወሰን ሰዎችን ሲያስገድሉና ሲያሳስሩ የነበሩትና በአብይ አስተዳደር ላይ በሚሰነዘሩ ትችት ስጋት አድሮባቸው አሁን ላይ ኑሯቸውን በአሜሪካ ያደረጉት ሚልኬሳ ናቸው። ሮይተርስ ኮሬ ነገኛ ላይ የሰራውን ምርመራ ከጨረሰ በኋላ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ሀሳብ እንዲሰጡበት ልኮላቸዋል። ዶክተር ዳንኤልም በእርግጥ ኮሬ ነገኛ መኖሩን አምነው የተቋቋመበት ዓላማው ግን በክልሉ የተባባሰውን የጸጥታ ችግር ለማቃለል ነበር ብለዋል። ዶክተር ዳንኤል አክለውም በኦሮሚያ ክልል እጅግ በርካታ ከህግ ውጭ የሚፈጸሙ ግድያዎች፣ እስሮችና አስገድዶ ስወራዎች መኖራቸውን በመጥቀስ ከእነዚህ አሰቃቂ ግፎች በስተጀርባ ሁሌም የመንግስት የጸጥታ አካላት እጃቸው እንደማይታጣ ገልጸዋል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ዋና አዛዥ ጃልመሮ በጠቅላይ ሚኒስትር አብይ ስለተቋቋመው ሰዎችን ስለሚገድለውና ስለሚያፍነው ስውር የደህንነት ክንፍ የሰጠው አስተያየት በሮይተርስ ዘገባ ተካቷል። ስለ ኮሬ ነገያ መኖር ቀደም ብሎ መረጃ እንዳለው የሚገልጸው ጃልመሮ በርካታ የኦሮሚያ ክልል ከፍተኛ ባለስልጣናት የዚህ ስውር ቡድን አባል መሆናቸውን ገልጿል። መሮ እንደሚለው ይህ ስውር ቡድን ከህግ ውጭ ለሚፈጸሙ ግድያዎችና እስሮች ትዕዛዝ ይሰጣል። ንጹሐንን ያስፈራራል፣ ያስራል፣ ካስፈለገም ዘር ተኮር የእርስ በእርስ ግጭት ያስነሳል ወይም ሴቶችን ይደፍራል። የሽመልስ አብዲሳ የቀድሞ አማካሪ የነበሩት ግለሰብ በሰጡት አስተያየት ደግሞ በክልሉ በጣም ወሳኝ የሆኑ ግድያዎች የሚፈጸሙት በሽመልስ አብዲሳ ወይም በአራርሳ መርዳሳ ትዕዛዝ መሆኑን ተናግሯል። የቀድሞ አማካሪ በእነዚህ ሁለት የክልሉ ከፍተኛ ባለስልጣናት ትዕዛዝ ከተፈጸሙ ግድያዎች በቀዳሚነት የጠቀሱት የ14ቱን የከረዩ ኦሮሞ እረኞች በጠራራ ፀሐይ አስፓልት ላይ መገደል ነው። የክልሉ የጸጥታ ኃይሎች በስራ ባልደረቦቻቸው ላይ የተፈጸመውን ጥቃት ተከትሎ በአካባቢው የነበሩ 16 እረኞችን በጥርጣሬ ከያዙ በኋላ ቀጣይ ትዕዛዝ እየጠበቁ ባለበት ሰዓት እነሱንም ያስደነገጠ ድንገተኛ ትዕዛዝ ደረሳቸው ሲሉ ያስታውሳሉ። የክልሉ ምክትል ፕሬዝዳንት አውሎ አብዲ እንዲሁም የጸጥታ ቢሮ ኃላፊው ጀነራል አራርሳ
አንዳቸውንም እንዳታስተርፏቸው ሁሉም ይገደሉ የሚል ትዕዛዝ መስጠታቸውን አውስተዋል። በዚህም ከተያዙት ውስጥ 14ቱ ሲረሸኑ ሁለቱ በምን ምክንያት እንደሆነ ሳይታወቅ ተርፈው የነበረ ቢሆንም አንዱ ከወራት በኋላ በስውር ቡድኑ ትዕዛዝ ተገድሏል። ኮሬነጊያ ዋነኛ ዓላማው የመንግስትን ጠላት ማጥፋት እንደመሆኑ ስራው ከመግደልና ከማሰርም የዘለለ ነው። በህዝባዊ በዓላትና በአደባባይ ሰልፎች ላይ ሳይቀር ስውር ኃይሉን ያሰማራል። ስውር ቡድኑ የሚታሰሩትንም ሆነ የሚረሸኑ ሰዎችን ሙሉ ስም፣ ጾታ፣ ዕድሜና ስራ እንዲሁም የሚገኙበትን ቦታ ዝርዝር መረጃ ያወጣል። ይህ በሞት ላይ የተሰየመ ድብቅ ኮሚቴ ከ2011 እስከ 2014 ባሉት አራት ዓመታት ውስጥም ከ1000 በላይ ሰዎችን ገድሏል ወይም ሰውሯል ይላል የሮይተርስ ዘገባ። ቡድኑ በኤሌክትሪክ ንዝረት ብልታቸው ላይ ኮዳ በማንጠልጠል እንዲሁም ዘግዝቆ በመስቀል ጋርፎና ሰቃይቶ ለወራት ካለ ፍርድ ቆይቶ የለቀቃቸው በርካታ ሰዎች መኖራቸውንም ዘገባው ገልጿል። ማንኛውም የቡድኑን አካሄድ የሚያደናቅፍ አካል በፍጥነት ይወገዳል። በተለይ ድርጊቱን ለመቃወም የሚሞክሩ የህግ ባለሙያዎች ወይም የህግ አሰራሩን ተከትለው ፍርድ ለመስጠት የሚሞክሩ ዳኞች ማስጠንቀቂያ ተሰጥቷቸው አልሰማ ካሉ አንገታቸው ይቀላል። ስውር ቡድኑ አሁን ላይ ተመሳሳይ የግድያና አፈና ሚስጥራዊ ዘመቻውን በስፋት በአማራ ክልል እየፈጸመ እንደሚገኝም ተጠቅሷል። ኢትዮጵያ ውስጥ በተለይም ጠቅላይ ሚኒስትር አብይ ስልጣን ከያዙ በኋላ እንደ ቅጠል የሚረግፈውን የተራውን ህዝብ ሞት ሳይጨምር የብዙ ታጣቂ ሰዎች አሟሟት ግልጽ አይደለም። የኢንጂነር ስመኘው በቀለ፣ የአርቲስት አጫሉ ሁንዴሳ፣ የማዲንጎ አፈወርቅና ሌሎችንም መጥቀስ ይቻላል። ሰኔ ወር ላይ ያለቁት በደርዘን የሚቆጠሩ የአማራ ክልል አመራሮችም ከዚህ ተርታ የሚመደብ ሲሆን የመላስ ወለምታ የሚያጠቃቸው ሽመልስ አብዲሳ በአንድ ወቅት አባይን ተሻግረን የተሳካ ቁማር ተጫውተናል ማለታቸው፣ ምናልባትም ስውር ቡድኑ አባይን የተሻገረው በኦሮሚያ ስራውን ከመጀመሩ ቀድሞ ሳይሆን እንዳልቀረ የሚያስገምት ነው። ከዚህ ቀድሞ የነበሩ የኢትዮጵያ መንግስታትም ጠላቶቻቸውን የሚያድኑበትና የሚያጠፉበት መንገድ እንደነበራቸው የሚገልጹ ነገር አዋቂዎች ጃንሆይ፣ ጆሮ ጠቢ፣ መለስ ዜናዊም 1-5 የሚባል አደረጃጀት እንደነበራቸው ይገልጻሉ። ጠቅላይ ሚኒስትር አብይ አህመድም ዘመን ሲቀየር ፖለቲካም ሲሰለጥን እንዲህ ያለውን ሰይጣናዊ አሰራር አጠናክረው በመቀጠል ሳይሰለጥኑ መቅረታቸው ብዙዎችን አጀባስ ብሏል። ሰላም።